እጅግ መራኝ መኖር አስጠልቶኝ ይህ ዓለም ቢቀፈኝ ደስታዬን ብነፍገኝ መገላገል ስሻ የዚህ ዓለም መርሻ ሞቶ ነው ምርጫዬ የጭቅ ማምለጫዬ አይደለም ምክንያቴ ራሴን ማጥፋቴ ግን በተቃራኒ የህይወት ጣፍጦት ነው የመኖር ጉጉት ነው ራስን የሚያስጠፋው። የዓለም ማብረቅረቋ ላይ ማስቆንጀቷ ይህ ነው የሚገለኝ መሞቻም የሆነኝ ከራሴን የሚያሸሸኝ እንዳልኖር የሚያግደኝ። ስለዚህ ሞታለሁ መኖር አቆማለሁ። ይልቅ ለሁላችሁ መኖር አይበቃችሁ መሞት አያምራችሁ? እኔ በበኩሌ ኑሮ አልላችሁ። የኔን ምክር ሰምታችሁ ሙቱ ባካችሁ። ታዲያ ስትሞቱ ምክሬን ከቶ አትርሱ። መብራት አትጨብጡ፣ ነፍስን እንዳትጠጡ፣ ደም ስር አትቁረጡ፣ ውሃ ውስጥ አትግቡ፣ እንዳትታመቁ። አንዳቸው ቢሆኑ አይገሉም ወቁ። ራስን ማጥፋት የኔን ምክር ስሙ። እኔነት ገላችሁ ለኢየሱስ ለምኑ። መኖር አቁማችሁ ኢየሱሴን አኑሩ። መኖር አጓጉታችሁ ያለሱ እንዳትቀሩ። ጊዜው ከማብቃቱ ራሳችሁን አጥፉ። ጳውሎስን መስላችሁ በመኖር ተነሱ። የዓለም ማብረቂያ ጊዜያዊ ነውና ከሥጋ አትስማሙ፣ ፍሬ የለውም። እኔ የምነግራችሁ መፍትሄ የምላችሁ መሞትን ብቻ ነው አድርጉት ብላችሁ ከዚህች ዓለም መንደር የሚያምርብን የሚያጠቀመን የምንለው ስኬት አላስገኘን። የኢየሱስ ነንና ለዓለም የማንሆን ሞትን እንመርጣለን ከዚያ ከመቆጠር። በስሙ ድነናል ከላይ በተሰጠ መጠሪያችን ሆኗል ምልክት ሆኖናል። ኢየሱስ ያድናል፣ ኢየሱስ ጌታ ነው። አሜን በሉ ብለን ልንናገር ስሙን ልንመሰክር ለዚህ ተፈጥረናል። ስሙን ልናከብር ሥጋችንን ገለን ለእሱ እንድንኖር አሁን እንሞታለን፣ ለስሙ እንሰራለን። እዚያ ካለን መንደር ሞተን እንቀራለን። አሁን እንሞታለን፣ ለስሙ እንሰራለን። ከዚያ ካለን መንደር ሞተን እንቀራለን።